ماي دبزس مي ماي قرط كزاريو بلاي نغ ميطافط كل مشرا كل ما ببا يماي تولك بركتي يكبر داركو سوف دبيلو دا غورسكات دغور شوا مسيكو
ስዊት ገለቶሚ ዳንክሽን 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 እናመሰግናለን። አምርስ ቢያሸንፍ ያለኩ በዝ በስነ ስርዓቱ እኮ ነው ያሸነፍኩት። ኪያኮ ገለቶሚ አለምዬ ገለቶሚ ባይሲንጃለዳ ሁላችሁን በጣም ጉቺ ፋሚሊ ዱርዬ ኮይኔ ጌታ ኩማዬ ኔ ጌታ አስለቀሳችሁኝ። አይስዌር አስለቀሳችሁኝ። የኔ እናቶች ምን እንደማደርጋችሁ አላቅም፣ ብቻ ምን እንደማደርጋችሁ። ተኩማ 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 እርቦኛል እና ምግብ ልብላ አይመስላችሁ? በባዶ ሆዴ እኮ ነኝ። ኢክሩኮ የኔ ቆንጆ ባዬ ሲንጃለዳ እርግጠኛ ነኝ የመጀመሪያው ሪኮርድ የሰበር ነው እኔና ሀና አለን አደለ? እዚህ ላይ አይ ቲንክ ባዬ ሲንጃለዳ ውድድ ጸግዬ ኮ ዱርዬ ኮ ሀኒኮ ኢክሩኮ ነጅኮ ባዬ ሲንጃለዳ ባዬ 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 ገለቶ ውድድ ነው ማድረጋችሁ የኔ ፍቅሮች፣ የኔ እናቶች። እናንተ ሪስፔክት ለእናንተ ሪስፔክት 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 ውድድ ኢክሩኮ ገለቶሚ ላቭ ኦሮሞ ገለቶሚ ዩዘር ገለቶሚ ሰቦንትኮ ገለቶሚ ሀዊኮ ገለቶሚ ሀዊኮ ሀሚድኮ ገለቶሚ ሰቦንትኮ ገለቶሚ ሎንዳኮ ገለቶሚ ማአሬ ገለቶሚ ተጋሩኮ ገለቶሚ አዲስዬ ገለቶሚ በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። አልገባኝም። ኦኬ ይገባሻል። ዮርዲኮ ጫልቱኮ ገለቶሚ በጣም ነው የማመሰግነው። ሰቦንቱኮ ላቭ ኦሮሞ ባዬ ሲንጃለዳ ባዬ ሲንጃለዳ ባዬ ሲንጃለዳ አይ ላቭ ዩ ጋይስ አይ ላቭ ዩ አይ ላቭ ዩ ዞዚኮ አዞዚኮ በጣም ነው የማመሰግነው፣ በጣም ነው የማመሰግነው። ሆማሚቲ በጣም ነው መሸነፍ ያለ ነው እና ጉዳታችን ትናንት ስለደከመ እኔ እንዲያውም ልንገር አይደለ እንደዚህ ትመጣላችሁ ብዬ አልጠበኩም። ምክንያቱም እኔ እንደዚህ ሰው ይበዛል ብዬ አልጠበኩም። እንደዚህም ደግሞ እንደዚህ ይሆናል ብዬም አልጠበኩም። እኔ ያልተ እንትን አላልኩኝ፣ እንደዚህ አልጠበኩም። ስለ እውነት ከሆነ ዚዞን አስገቢ እስኪ፣ ሁለት ያስገባል ቤትሽ። ዋይ አሁን ይሄ እንደው ምን አይነት እንትን ነው? ጌም ነው አሁን? እኔ ከምር ይሄ ጌም እኔ ሊገባኝ አልቻለም። እና ይጫወት ብዙ ሰዎች ሲጫወቱ አይቻለሁ። እና እኔ ግን እንዴት እንደሚጫወቱት ምን እንደሚያደርጉት ምን እንደሚያገኙ ሊገባኝም አልቻለም። ይሄ ሁሉ ደረታቸው ንቅል እስኪል፣ ጸጉራቸው እስኪነቃቀል ድረስ፣ ቅንድባቸው እስኪነቀል ድረስ፣ ኩላቸው እንደው ግርግዳ ቀለም ይመስል ፊታቸው ላይ እስኪለበት ድረስ ይሄን ያህል የሚያስጨፍረው ይሄ ጌም ምንድን ነው? ግን ይሄ ነገር በብር ነው ወይስ በነፃ ነው? ይሄ ሁሉ ነገርን እንደዚህ ደረታቸው ንቅልቅል እስኪል ድረስ የሚያስጨፍራቸው እንደዛውም ደግሞ ጌም ጌም እያሉ እንትን የሚሉት እንዴት ነው ነገሩ? ይሄ ነገር በብር ነው እንዴ? ያስከፍላል ወይስ ነገሩ እንዴት ነው? ከምር እንዴ ይሄን ያህል ብር ደግሞ እንደዚህ ጌም ምናምን ነገር እየተጫወተ በቃ ቁማር ተጀመረ ማለት ነው በቲክቶክ። አብዬ ነውር ነው፣ አረ ነውር ነው ከምር ከምር። ይሄን ያህል ብር የምንዘራበት ቦታ ካጣን፣ ይሄን ያህል ብር ካለንና ይሄ ሶሻል ሚዲያ ላይ አሁን ለምሳሌ ቲክቶክ ላይ ማለት ነው፣ በነገራችን ላይ ዩቱብ ላይ ያው በእይታ ሰዎቹ ራሳቸው አውጥተው ብራቸውን ከፍለው አይደለም የሚያዩት። ግን ቲክቶክ ከምር ከምር እኔ አሁን እንዳየሁት ከሆነ ይሄ ነገር በብር ነው መሰለኝ የሚጨፍሩት። እንደዛውም ደግሞ ቁማር ነው ይሄ ነገር እና ሶ እንዴት ነው ነገሩ? ግን ይሄን ያህል ብር ይሄን ያህል ትርፍርፍ ካለን ለምንድን ነው ሳዑድ አረቢያ ውስጥ እየተሰቃዩ ላሉ ወንድሞቻችንና እህቶቻችን ድጋፍ አድርገን ወደ ሀገራቸው እንዲገቡ የማናደርግበት ምክንያት ምንድን ነው? እኛ ኢትዮጵያውያኖች ይሄን ያህል ብር ጠግበን ማለት በብር የምንራጭ ከሆነ ሶ ዋይ ዊ ዶ ሄልፕ ደም ጋይስ? እንዴ ዝም ብሎ ብቻ ፍትህ ማለት ምንም ጥቅም የለውም ማለት ነው። ማድረግ አድርጉና ከዛ በኋላ ወይም ደግሞ የሆነ ኮሚኒቲ ነገር እንትን ብላችሁ ይኸው ሰው ጠግቦ በሶሻል ሚዲያ ላይ እንግዲህ ብር እየረጨ ነዋል። ሶ ዋት እንዴ በቃ ሰብሰብ ብለን ምናምን ነገር እኔ አንድ ሰው ካስገባኝ አንቺ አንድ ሰው ካስገባሽ ሌሎቹ አንዳንድ ሰው ካስገባን እኮ እኛ 65,000 ከሆኑ ራሱ 65,000 ሰዎች አንዳንድ ሰው ብናስገባ እኮ ምንም ነገር ሳንጎዳ ወደ ሀገራቸው ወደ እናት ሀገራቸው ማስገባት እንችላለን ማለት ነው። ግን ሰው ጠግቦ እነሱ እዛ
ፌስታል እየለበሱ ሜዳ ላይ ተኝተዋል ህፃናቶች ምናምን ነገር ሰው ግን እንደዚህ ጥግብ ብሎ በዳንስ ልቡ ውልቅ እስኪል ጸጉር ሽፋሽፍቶ እስኪነቃ ቀል ድረስ ይጨፍራል ማለት ነው ወንዶቼ። ለማንኛውም ከምር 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 አሮን ነው እንጃ ምን ማለት እንዳለብኝ። ይሄ በብር ከሆነ ወይም ደግሞ አይሁን አማቀው ነገር የለም፣ ግን ጌም ጌም እያሉ ቲክቶክ ላይ ሲጫወቱ አይቻለሁ። እና ዋት ኢስ ዲስ ጋይስ ዋት ዲስ በእኛ አምርብን ዋይ